በ2017 በጀት ዓመት 2 ቢሊዮን 550 ሚሊዮን ብር ገቢ ለመሰብሰብ ከምን ጊዜም በላይ ዝግጅት በመደረግ ወደ ተግባር እንደተገባ የሆሳና ከተማ አስተዳደር ገቢዎች ጽሕፈት ቤት ገለጸ። የ2016 ግብር ዓመት አፈጻጸም ግምገማና የ2017 የግብር ዓመት የግብር አሰባሰብ ንቅናቄ መድረክ ተካሂዷል። መንተዋብ ያሱ ዝርዝሩን ይዛለች። የሆሳና ከተማ ገቢዎች ጽሕፈት ቤት ኃላፊ ወይዘሮ ጸጋይነሽ ዮሐንስ በሆሳና ከተማ በ2016 በጀት ዓመት ግብር አሰባሰብን በቅንጅትና በንቅናቄ መካሄዱን አብራርተው በበጀት ዓመቱ ሴክተር መስሪያ ቤቱ ከሚመለከታቸው ሴክተር መስሪያ ቤቶች ጋር ተቀናጅቶ በመስራት ረገድ ክፍተቶች እንደነበሩ አንስተው በዚህም ምክንያት የታቀደውን 1.4 ቢሊዮን ብር ገቢ ሙሉ በሙሉ ማሳካት አለመቻሉን አብራርተዋል። የሆሳና ከተማ የገቢ አሰባሰብ ንቅናቄ ከዞን አልፎ በክልል ደረጃም የተሻለ አፈጻጸም ያለው ከተማ ከመሆኑ ጋር ተያይዞ በ2017 በጀት ዓመት ግብር አሰባሰብ ወቅት ላይ ከአምና ቅድ 71% ጭማሪ በማድረግ በከተማው ከሁሉም ገቢ ምንጮች 2 ቢሊዮን ብር 550 ሚሊዮን ብር ገቢ ለመሰብሰብ ታቅዶ ወደ ተግባር ለመግባት በቂ ዝግጅት እየተደረገ መሆኑን ተናግረዋል። በ2016 የነበረን እቅዳችን ከፍ ያለ ነበር። ወደ 1 ቢሊዮን 490 ሚሊዮን ነው። በዚህ ዓመት ደግሞ ያንን እቅድ በ71% በማሳደግ ወደ 2 ቢሊዮን 550 ሚሊዮን የታቀደውና እነዚህንም ሲናቅድ ብዙ አማራጮችን አስቀምጠናል። በተለይ ከገቢ ጋር በቁርጠኝነት መስራት አለብን። ገቢ በአግባቡ መሰብሰብ አለበት። ሌላው ከቫትና ቲኦቲ ላይ ሁሉም ግብር ከፋይ የራሱን ውሳኔ አስቀምጦ መስራት ካለበት መስራት አለበት። ካልሆነ ግን የህግ ተፈጻሚነት ጭምር የሚፈጸም እንደሆነም በመድረኩ በጣም በውይይት ተነስተዋል። ሌላ ከማዘጋጃ ቤታዊ ከመደበኛ አንጻር ያልተሰበሰቡ በርካታ ገቢዎች አሉና እነዚህን እንዴት መሰብሰብ አለበት በሚልክ በርካታ ውይይቶች ተነስተዋልና እነዚህንም አቀናጅተን ቀጣይ ይህንን 2 ቢሊዮን 550 ሚሊዮን ለመፈጸም ያው የፈጻሚ ዝግጅት ምዕራፍም ነው። ስለዚህ በርካታ እቅድ ልናሳካ በዚህ ልክ ለዚህም የሚመለከታቸው አካላት ክትትልና ድጋፍ እንደሚያስፈልግም ገልጸዋል። የሐምሮሃ ግብር ከፋዮች የዘንድሮ ግብር መክፈያ ከሐምሌ 1 እስከ ሐምሌ 10 ሙሉ በሙሉ ለማጠናቀቅ መታቀዱን አብራርተው ግብር ከፋዮችም ይህንን አውቀው በወቅቱ በመክፈል ራሳቸውን ካላስፈላጊ ወጪ እንዲያድኑም አሳስበዋል። ለግብር ከፋዮቹ ያው በርካታ ስራዎችን አብረን ነው የሰራ ነው። በተለይ ከክረም ስራዎች ብቻ ሳይሆን አመቱ ሙሉ ግብር ከፋዮች ጋር የተለያዩ መድረኮችን በመፍጠር አንድ ላይ በጋራ በመወያየት እየሰራን የመጣ ነው እና አሁን ግን ምርቱ የሚሰበሰብበት ወቅት ላይ ነው ያለ ነው። በተለይ የደረጃ ሀሌቷ የደረጃ ለና ሀመሯ ግብር ከፋዮች ከሐምሌ ጀምሮ እስከ ጥቅም 30 የእያንዳንዱ በሶስቱም ደረጃ ላይ አለ። አሁን ግን የሀመሯ ግብር ከፋዮች ጊዜ ነው። እኛ እንደውም ሐምሌ 10 ለማጠናቀቅ ነው በመግባባት ላይ የተደረሰው ና ስለዚህ በዚህ ልክ ግብር ከፋዮቻችን ከሐምሌ 1 ጀምሮ ልክ ለሊቱ 12 ሰዓት ጀምሮ እንጠብቃቸዋለን። በጊዜ እንድትመጡ በጊዜ እንድታሳድሱ፣ አንደኛ ስራ ላይ ስትሆኑ ውጣ ውረድ እንዳይኖር እዛው ነው እድሳት ያለው፣ አድሳችሁ ወዲያው ወደ ስራ እንድትገቡ ጭምር መልእክቴን አስተላልፋለሁ። የሆሳና ከተማ አስተዳደር ከንቲባ አቶ ዳዊት ጥምደዶ በበኩላቸው አንድ ከተማ አደገ የሚባለው የገቢ አቅም ሲያድግ መሆኑን ተናግረው የሆሳና ከተማ እድገት ለማረጋገጥ የገቢ አቅምን ማሳደግ ወሳኝ ነው ብለዋል። የሆሳና ከተማ የገቢ አቅምን አሟጦ ለመጠቀም በቂ የገቢ አቅም መኖሩን የተናገሩት ከንቲባው ገቢን አሟጦ በመሰብሰብ በከተማው የተጀመሩ የልማት ስራዎችን ማሳለጥ ያስፈልጋል ብለዋል። ገቢ እንግዲህ ከሌለ አንድ ነገር እድገት የለም። አንድ ነገር አደገ የሚባለው ገቢና ቁጠባ ሲኖር ነው። እኛ ይህን ከተማ ውስጥ ብዙ የምንሰራቸው እንደሰማችሁ በሆሳና ውስጥ በዚህ ሰዓት ብዙ ስራ እየተሰራ ነው። ውሃ የሚሰራው፣ አስፋልት የሚሰራው፣ ደሞዝ የሚከፈለው፣ ሁሉም በሁሉም ደረጃ እንግዳ የምንቀበለው የክልል ዋና ከተማ እንደ ድሮ የዞን ከተማ አይደለም። ደረጃው ከፍ ብለዋል። በዚህ ልክ የሚመጥን ገቢ አይደለም እየተሰበሰበ ያለው ከተማው። እዛ በየቦታ አለ። ይሄ ገቢ የምንሰበስበት ስርዓትና የእኛ ኮሚትመንት አነስተኛ ነው። ቅድም ጸጋ ስታነሳ የነበረችው ገቢ ለመሰብሰብ ገቢ ጽህፈት ቤትና ንግድ ጽህፈት ቤት በቂ አይደለም። ሁሉም ሰው መረባረብ አለበት። ህዝቡም፣ አመራሩም፣ የቀበሌ፣ የከተማ፣ የዞን፣ የክልል እዚህ የሚኖር ማንም ሰው በሆሳና ገቢ ጉዳይ ላይ ምንም ጥርጥር የለውም። በጋራ መስራትን ይጠይቃል።
ይገልጻል። ገቢን በቅንጅት መሰብሰብ ያስፈልጋል ያሉት ከንቲባው ከገቢ ስወራና አላስፈላጊ ንክኪ በጸዳ መልኩ ገቢን መምራት ያስፈልጋል ብለዋል። የሆሳና ከተማ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ተሻለ ደቦጭ በበኩላቸው የገቢ ሴክተር ተግባር በቅንጅትና በጥብቅ ዲሲፕሊን መምራት እንደሚያስፈልግ ተናግረው በተለይም በየደረጃው የሚገኙ አመራሮች ከምን ጊዜም በላይ በቁርጠኝነት መምራት አለባቸው ብለዋል። ከቅንጅት ጋር አወሳስቦና አወዛግቦ ገቢን መጣል አይቻልም። ቦልድሊ እያየን ያለን ነገር ስለሆነ ማለት ነው። ገቢዎች ጽፈት ቤትም ማዘጋጃ ጽፈት ቤት ዋና መስሪያ ቤት ዋና መስሪያ ቤት ጀምሮ በተመሳሳይ ንግድ አካባቢ ላይ አወሳስቦና አወዛግቦ ገቢን መጣል አይቻልም። ይልቁን ገቢን ማምጣት መቻል አለብን። ይህ ንቅናቄ መድረክ እስከታችኛው መዋቅር ድረስ እንደሚደረግ ተናግረዋል። በመድረኩ ላይ የተገኙት የዞንና የከተማ አመራርና ባለድርሻ አካላት የገቢ ጉዳይ የሁሉም ጉዳይ መሆኑን በመረዳት አስፈላጊውን ድጋፍና ክትትል እንደሚያደርጉም አብራርተዋል። አስተያየት ሰጪዎቹ አክለውም ከተማው በአሁኑ ወቅት ዘርፈ ብዙ የልማት ፕሮጀክቶች ተጀምረው ያልተጠናቀቀ በመሆኑ ለገቢ አሰባሰብ ልዩ ትኩረት መስጠት ያስፈልጋል ብለዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።